ሰላም ሰላም፣ ውድና የተከበራችሁ የመንቢያ ሳለፍ ዩቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትረፍረፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላሙን እያብዛለን። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እሱም ደግሞ ከአድናቆት ነው ማለት ነው። ሳምሪና ፋኒ እንዲሁም ጂጂክያ ደስ የሚል ቪዲዮ ለቀዋል ማለት ነው። እንደምናውቀው እንግዲህ ሳምሪ ሁለተኛ ልጇን ለመውለድ ዝግጅት ላይ ትገኛለች ማለት ነው። እመብርሃን ይህ ቅድስት ድንግል ማርያም በሰላም ተገላግለች በሰላም ወለጂ ላለውኝ መልካም ምኞቴ ነው። ሳምሪና ፋኒ በጣም ጠንካሮች፣ ጎበዞች፣ ለሌሎች ተምሳሌት መሆን የሚችሉ ኃላፊነትን መውሰድ፣ ኃላፊነትን መቀበል እና እንዲሁም መወጣት የሚችሉ በጣም ጎበዞች ልጆች ናቸው። በሰው ሀገር እየኖሩ ነገር ግን ራስ በራሳቸው እየተረዳዱ ሁለቱ ጠንክረው ልጅን ማሳደግ ችለው እንዲሁም ደግሞ አሁን ሁለተኛ ልጅ ሊወልድ ነው ማለት ነው። በጣም ጎበዞች ናቸው። ሳምሪ እንግዲህ ገና ዝግጅት ላይ ናት ማለት ነው። ከመውለዷ በፊት የሚያስፈልጋትን ነገሮች እያስተካከለች ትገኛለች። ሳምሪ በሰላም ውለጂ፣ ሁሉ ነገር መልካም ይሆንልሽ እልሻለሁ ማለት ነው። ሳምሪ ማለት በጣም ደስተኛ፣ ፈገግታዋ ሳቂታ ደስ የምትል ታያቸውት። እንግዲህ ነፍሰ ጡር ሆና ነፍሰ ጡር ሲሆን ፊታቸው ከበድ ይላል። እንዲሁም ደግሞ ትንስ የሆነ የፈገግታ ስሜት አይታያቸውም እና እሷ ግን ይኸው እንደምታዋት ፈካ ጸዳ ብላ ትታያለች ማለት ነው። ሁሌም ሳቂ። እንዲሁም ደግሞ ጂጂን እንግዲህ ሰርፕራይዝ አድርጋታለች። እናት እናት ናት፣ ልጅም ልጅ ናት ማለት ነው። የእናት መጥፎ የለውም። ልጅም እናቷን ትወዳለች፣ እናትም ደግሞ ልጇን ትወዳለች ማለት ነው። እንግዲህ ስጦታ አበርክታላታለች። ስጦታው ደግሞ በጣም እንግዲህ ጂጂን አስደስቷታል ማለት ነው። ከሁሉ ሁሉ እንግዲህ ጂጂ ሳምሪን ሳም አድርጋት ግንባሯን ሽት ስታደርጋት እንዴት ደስ እንዳለኝ ማለት ነው። እናታችሁ በህይወት ሲኖሩ፣ እናታችሁ ከጎናችሁ ሲሆኑ፣ ምንም ነገር ባይኖራችሁ ሁልጊዜ ደስተኞች ናችሁ ማለት ነው። እና ረዥም እድሜና ጤና ለእናቶቻችን አብዝቶ ይስጥልን። እንዲሁም ደግሞ በስደት ዓለም ላይ ኖረን ቢሆንልን ብለን የምንመኝ ብዙ ነገር የምናስብ ብዙ ቦታዎቻችን አለን እና እናንተም ደግሞ በስደት ያላችሁ በሰላም ለሀገራችሁ በቅቷችሁ በእናታችሁ እቅፍ ስር ሆናችሁ ደስታችሁን ሁሉን ነገር የምትካፈሉ ያደርጋችሁ። በስደት ሆነን ማለት ነው ብዙ ነገር እናስባለን፣ ብዙ ነገር እንመኛለን። ይሄን አድርጌ ይሄ ሆኖልን ይሄ ተስተካክሎ እያልን ስናስብ ስናቅድ፣ ነገር ግን በዛ መሀል የሆነ ነገር ይፈጠርና ሁሌ ነበር ጸጸት ይፈጠርብናል፣ ብዙዎቻችን ማለት ነው። ነገር ግን ከመሆኑ በፊት ማድረግ ካለብን በሰዓትና በጊዜው ብዙ ነገር ስላለን አይደለም ማድረግ ያለብን። ትንሽ ነገር የሚሆን በምንችለው ያክል ዛሬ መኖርን ካለብን ዛሬን እንኖር፣ ለነገ እንሰብ ብዬ ነው የማስበው። ለምሳሌ እኔ ብዙ ጊዜ እሄዳለሁኝ ማለት ለረፍት እሄዳለሁ ቶሎ ቶሎ ማለት ነው። ነገር ግን ቶሎ ቶሎ ሲሄድ ብዙ ነገር እንደማጠፋ አውቃለሁ። ዛሬን የሚያስደስተኝ ከሆነ ዛሬን ነው መደሰት የምፈልገው። እኔ ደስታዬን ለነገ ብዬ ስል ከነገ በፊት የሆነ ነገር ተፈጥሮ ደስታዬን የሚያጠፋብኝ ከሆነ ያን ነገር አልፈልገውም ማለት ነው። ምክንያቱም አሁን ማድረግ ካለብን አሁን እናድርግ። በተለይ ለእናቶቻችን እናቶቻችን በተለይ የገጠር እናቶች ብዙ ነገር ለፍተዋል፣ ደክመዋል፣ እኛን ለማስደሰት፣ እኛን ለማስተማር፣ እኛን ደስተኛ ለማድረግ። ኢቭን ያልተማርነው ራሱ ያልተማረ ሰው ራሱ ልጆቻቸው ቢኖር ግን በህይወታቸው በትዳራቸው በህይወታቸው ደስተኛ እንደሆኑ ብዙ ነገር ነው የሚጥሩት። ወላጆች የልጆቻቸውን ደስታ ይፈልጋሉና እናታቸው ስትኖር ደግሞ በህይወታቸው ሁልጊዜ ደስተኛ ትሆናላችሁ። ለምሳሌ እኔ እናቴ ሚስጥረኛ ናት። ደስታዬንም የከፋኝንም ነገር ለእሷ ስናገራት ይቀለኛል፣ ሁሉን ነገር ሳካፍላት ማለት ነው። ምንም ማለት እናታችሁ ሚስጥረኛችሁ የምትሆንበት አሳልፋ ለማንም አትሰጣችሁም። ሁል ጊዜ የእናንተን ደስታ እንጂ መጥፎ ነገር አትመኝላችሁም እና እናታችሁ ስትኖር በህይወታችሁ ደስተኛ ትሆናላችሁ። መሆን ያለበትን ማድረግ ያለበትን ግን በሰዓቱ ትንሽ ናት ወይም የለኝም ይህም ማድረግ አልችልም ብላችሁ ጊዜ ከመቀጠር ማድረግ ያለባችሁን ነገር ለወላጆቻችሁ ቀድማችሁ አድርጉ ነው የምለው። እኔ ብዙ ጊዜ ለረፍት ስሄድ ማለት ነው ልክ ግቢያችን ውስጥ ስገባ ማለት ነው
እናቴን አባቴን እንዲሁም ቤተሰቦችን ከቁጥር ሳይጎሉ በሩ ክፍት ሆኖ ሳገኛቸው ማለት ነው። ምንም ነገር ባይኖረንም ግን ደስተኛ ነን። ይህን ያህል ስላችሁ የጠፋ ነገር የለም፣ እግዚአብሔር ይመስገን። ነገር ግን ወላጆቻችሁ ሲኖሩ በጣም ትደሰታላችሁ። እዚህ ደግሞ ብዙ ዓመታት ቆይተው ተወላጆቻቸው ፊት ላይ ሲሰናበቱ ወደዚህ ሀገር ሲመጡ የነበሩ ሲሄዱ ደግሞ ሳያገኟቸው ሲቀሩ ቅስማቸው በጣም ነው የሚሰበረው ማለት ነው። በሰዓቱ ይህን አድርጌ ቢሆን ይህን ሆኖ ቢሆን ብለው በጣም ይጸጸታሉ፣ ይጎዳሉ። እና ከመጓዳታችን በፊት ከመጸጸታችን በፊት ነበረን ከማውራታችን በፊት ለወላጆቻችን እና ወላጆቻችን ለእኛ እንደሚያስቡት ይልቅ እኛም ደግሞ ለወላጆቻችን እንሰብ እላለሁ። ምክንያቱም ብዙ ጊዜ እናት ወይም አባት ለልጆቻቸው ያስባሉ፣ ልጆች ግን ለቤተሰቦቻቸው ስናስብ የሆነ ዝቅ ያለ ነው እና ለእናቶና ለአባቶቻችን ለወላጆቻችን ቦታ አንስጥ እላለሁኝ። ምክንያቱም ወላጆቻችን ሲኖሩ አባታችን እናታችን ሲኖሩ ለእኛ ደስተኞች ነን። አባት ሲኖረን እንደምቃለን፣ እናት ሲኖረን ደስተኞች እንሆናለን እና በተለይ እንደዚህ በሴትነታችሁ ጊዜ እንደዚህ ስትወልዱ እንዲሁም ደግሞ የተለያየ ችግር ሲገጥማችሁ እናታችሁ ገበናችሁን ስትሸፍንላችሁ ደስተኞች ትሆናላችሁ ማለት ነው እና ስለዚህ ረጅም እድሜና ጤና ለእናቶቻችን አብዝቶ ይስጥልን እላለሁኝ። እኔ እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። ይህን ስላችሁ እናንተ እናታችሁን አትወዱም አይደለም። ሁሉም ሰው እናቱን አባቱን ቤተሰቦቹን ይወዳል። ግን ስንወድ ደግሞ በተግባር መሆን አለበት ብዬ ነው አስበው እና እኔ እናቴ አንድ ነገር ካዘዘችኝ ያንን ነገር ወደኋላ አልልም ማለት ነው። አሁን ላይ ግን በዚህ አመት ዘግየት ብያለሁ፣ ቶሎ አልሄድኩም። እስከምሄድ ግን ቸኩያለሁ ማለት ነው እና ስራ ሰርቼ ደክሞኝ እናቴን ነው ማስባት። ጠዋትም ስነሳ እናቴን ነው ማስባት ነው። ረጅም እድሜና ጤና ለሁላችንም እናቶች አብዝቶ ይስጥልን። እናቴ የዘጠኝ ወር ቤቴ፣ እናቴ የደስታዬ ምንጭ፣ እናቴ የአይኔ ብሌን፣ መተኪያ የሌለሽ፣ ሁሌም የምወድሽ፣ መልካም ነገር የምመኝልሽ ረጅም እድሜና ጤና አብዝቶ ይስጥሽ እላታለሁ። ለእናቴ ለሁላችንም እናቶች ረጅም እድሜና ጤና አብዝቶ ይስጥልን እላችኋለሁኝ። ወላጆቻችሁ በህይወት እስካሉ ለማስደሰት ሞክሩ እላችኋለሁኝ። ይህ እንግዲህ የመንቤ ምክር ነው ማለት ነው። የዛሬው ቪዲዮ እንግዲህ ይህንን ይመስላል ባጭሩ። ቪዲዮን ከወደዳችሁ ደግሞ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን እየሰጣችሁ አበረታቱኝ። ለቻናሌ ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ እያደረጋችሁ አበረታቱኝ ማለት ነው። ሁላችሁንም ወዳችኋለሁኝ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላሙን ያብዛልን፣ የድሮዋን ኢትዮጵያን ያምጣልን። የአሁን ሳይሆን አሁን ያለንበት በጣም አስከፊ አስፈሪ ነው እና የድሮዋን ኢትዮጵያን መልሶልን ሁላችንም በፍቅር በሰላም ያኖረን እላለሁኝ። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካሙን ነገር ሁሉ ተመኘውላችሁ። ኢትዮጵያ ለዘላለም ትኖሩ። ባይ ባይ።